ትልቁ የህይወት ጥግ ለሰው መትረፍ ነው መቆረስ መቻል ነውና ከእኔነት ወደ እኛነት ትራንዚት ማድረግ መቻል አለብን ያ ነው የሰውነት ልክ ብዬ ነው ማስበው እንጂ ለኔ በኔ ከኔ እኔ የሚል ይሄ በሽታ ነው ብዬ ነው ማምነው ክፉ ድርጊቶችን ስትመለከቺ ክፉ ሐሳቦችን ስትመለከቺ ክፉ ንግግሮችን ስትመለከቺ አንዳንዶቹ በማር የተለወሱ ሬቶችም ናቸው በነገራችን ላይ ግልጽ አርገሽ ምናምን ላታገኛቸው የምትቻቸው ክፋቶችም አሉ ታጅቦ ተጀቡ ነው ምናምን በማር ውስጥ ግን ማሩ ሲያልቅ ሬቱ መውጣቱ አይቀርም ሾኩ ምናምን ሾኩ ውስጥ ያሉ ሰንትሮች አሉ አንዳንዶቹ ንግግሮች ግልጽ ብላክ ኤንድ ዋይት ላይ ሆኑ እንደሚችሉ ደግሞ አስባለሁና ብዙ ማሰብ ብዙ መጠየቅ ብዙ መመርመር ያስፈልጋል በርግጥ ይሄንኛው ክፉ አስተሳሰብ ነው ይሄንኛው ክፉ አይደለም እንደ ሊትመስ ፔፐር ብዙ ቀላል አይደለም ለክራሹ ስታወጪው ምናምን እንደሱ ግን እናውቃለን ብዬ ነው ማስበው እንደ ፊት ባይሆን ባይሞገደኝ መነስው ባይኖርን ከጂ ታተሞታለው ሲሌ ነበር ባታው ዳጂ ማይመረ እንደፊት ባይሆን ባይሞኮደጂ መነስው ባይኖርን ከጂ ታተሞታለው ሲሌ ነበር ባታው ዳጂ ማይመረ ወጀደ ዋን ታይም ወልቶ አምና ቡጥሬ ከንቱ አይዋሎ ይሄን ተናልፎ ደመናው ገፎ ወጥሬ ዋን ታይም ወልቶ አምና ቡጥሬ ከንቱ አይዋሎ ይሄን ተናልፎ ደመናው ገፎ አንድ የታሸገ ግማሽ ሊትር ውሃ የሰፈር ሱቁ 70 ብር ይሸጣል ያው የታሸገ ውሃ ካፌ ውስጥ 15 ብር ይሸጣል አንድ ቆንጆ ሬስቶራንት ወይም ሆቴል ውስጥ ከሆነ ደግሞ ከ20 እስከ 30 ብር ይደርሳል በአጋጣሚ ኤርፖርት ከሄድክ ደግሞ ከ50 ብር በላይ ሊሸጥ ይችላል ውሃው የታሸገበት የላስቲክ ጠርሙስ ወይም የውሃው ስም አንድ አይነት ነው ነገር ግን በቦታው ምክንያት ዋጋው ከፍ ሊል ይችላል አንተም ዋጋ እንደሌለ ከተሰማ በአካባቢ ያሉ ሰዎች የሚያሳንሱ ከሆነ ቦታን ቀይር እዛው አትቀር ለራስህም ዋጋ ስጥ ዋጋህም የሚታወቅበት ቦታ ሂድ